እስካሁን እንግዲህ ስታነሳው የነበረው ከዚህ በፊትም ተገናኝተንም ስናወራ አንድ የተስማማንበት ነገር ምንድን ነው? ህወሓት ግጭትን እንደ ብቸኛ ቱል የምትጠቀም ኃይል መሆኗ ምንም ጥያቄ የለውም እና አሁን ያነሳቸው ለሌሎች ብሔሮችም የሚጽፉትን ዶክመንቶች እንደውም አንድ ዶክመንት ከዚህ በፊትም ሼር አድርገኝ ነበር እና በዚህም ውስጥ ግጭት በቃ ብቸኛ ቱላቸው እንደነበር ከዚህ በፊት እሱን ተጠቅመው ወደ ስልጣን እንደመጡ እሱን ተጠቅመው ስልጣን ላይ እንደቆዩ አሁንም ደግሞ ተገፍተው ከስልጣን ከወረዱ በኋላ ያንኑ ተጠቅመው ወደ ስልጣን ለመመለስ የሚታገሉ መሆናቸው ምንም የሚያጠያይቅ አይደለም። እዚህ ጋር አንድ ምናልባት ብዙ ጊዜ ሲነሳ ማየው ወያኔ የኢትዮጵያን ህዝብ በማጋጨት ኢትዮጵያ እንድትበተን ይፈልጋሉ የሚሉ ሰዎች አሉ። ዱ ዩ ቲንክ ኢትዮጵያ እንድትበተን ነው የምትፈልገው ወያኔ ወይስ ኢትዮጵያን አዳክማ መግዛት ነው የምትፈልገው? ጥሩ ጥያቄ ነው። ወያኔ ደብል ትራክ አጀንዳ ያለው ድርጅት ነው። የመጀመሪያው ጥፋታቸውና ደብል ትራክ ያደረገው ምንድን ነው? በአንድ በኩል ያላቸው አይዲዮሎጂ ኢዝ ግሬተር ትግራይ የሚለው ነው። ይሄ ግሬተር ትግራይ የሚለው ትግሪ ትግሪኛ የሚል አመለካከት አላቸው። ከምንድን የሚነሳው የአክሱምን ሂስትሪ ናሽናላይዝ አድርጉ ዳር ሪፒቲንግ ልክ ኮማሩዝ ይሄ ካምቦዲያ ውስጥ የነበረው የነፖልፖት ድርጅት የፈጠሩትን ሁኔታ ነው ትግራይ ውስጥ እነሱ የፈጠሩት። ኮሜር የሚባል ትልቅ ኮሜር ይሄ እንግዲህ በካምቦዲያ ነው። ካምቦዲያ መለይ ስፒኪንግ ፒፕል ናቸው። ከዚህ በፊት ትልቅ የሆነ ኮሜር የሚባል ኢምፓየር ቢልድ አድርገው ነበር። ያ ኢምፓየር አሁን ላኦስ የሚባለውን ሀገርና ቬትናም ላይ ቬትናም የሚባለው ሀገር ላይ ስትሄድና ስትጎበኝ ብዙ የኮሜር ቡድሂስት ቴምፕልስ አሉ። ይሄ ታውዘንድ ይርስ ባክ ነው። ቢግ ሲቪላይዜሽን ነበር። ካምቦዲያንስ አር መሌይ ስፒኪንግ ፒፕል ላይክ ደ ፊሊፒኖስ ላይክ ደ ማሌዥንስ ላይክ ደ ኢንዶኔዥንስ። በታሪክ ግን ከጊዜ በኋላ ሶስቱ ከቻይና ጋር የመጡ ጎሳዎች አንደኛው ታይ፣ ሁለተኛው ቬት የሚባሉት ቪየትናሚስ፣ ሶስተኛው ላኦስ ከቻይና ይመጡና ይሄንን አሁን የሚኖሩበትን አካባቢ ተስፋፍተው ምን ብለው ይዙታል። ኮሜር የሚባለው ኤምፓየር ግን ከዛ በፊት ነው የፈረሰው። በ1920 በፈረንሳይ ሀገር ኢንዶኔዥያ ወይንም ደግሞ ኢንዶቺና የሚባለው which means Vietnam, Cambodia እና Laosን include የሚያደርግ movement ሲቋቋም anti-colonial movement በነሆቺሚን እና በምናምን ሲቋቋም ትንሽ እንደተቆየ ከነሆቺሚን ጋር ግጭት የፈጠረው የካምቦዲያው ክፍል ነው። ምክንያቱም በጣም ወደ ስንት ሺህ ወደ ታች አመት ወርደው የኮሜርን ታሪክ የድሮን ታሪክ አሁን ካለው ኦብጀክቲቭ ኮንዲሽን ጋር አዛመዱት። This is what TPLF did on Aksum. Aksum civilization-ን ናሽናላይዝ አደረጉና ልክ በዛን ጊዜ እንደው 600 ሺህ ሰው አይኖርም እዛ አካባቢ። ማን እንደሚኖርም ሂስቶሪካል እንትኑ በጣም ክሊር አይደለም። ያንን ግን ናሽናላይዝ አድርጎ ግሬተር አክሱም የሚባል historical intent develop adrugo big parten modern yihonawun yeertra nationin yemiqarren greater tigray ideology develop adrugo which is means asiwotu yeertranin bahar wosdew greater tigray fetraw lelenyawun tigray yeertra wost 9 nationality nu yallaw andenyaw bicha no tigrinya minnagaro yohannesna ace minilik beethiopia tarik minitsir bil ማንኛውም ኢትዮጵያዊ እንዲያነበው ፈልጋለሁ። እኔም እናገረው ሁሉ እዚህ ውስጥ አለ። እና ቲፒኤልኤፍ አንደኛው ትልቁ ምስቴኩ ኤግዚስቲንግ ኢትዮጵያን አሻሽዬ አዲስ ሀገር አፈጥሬ ህዝቦቹን አንድ ላይ አምጥቼ በአዲስ መሰረት አዲስ ሀገር
እገነባለሁ የሚል አመለካከት አልነበረውም። ያንን ግን እንደ ትራንዚት አርገን ራሳችን አደረጃጅተን ትግራይን አልምተን ከዛውቲ ግሬተር ትግራይ ፈጥረን ከተባረርን በዛን ጊዜ ነፃ እንሆናለን የሚል ነው። ስለዚህ የሜን ኮንትራዲክሽናቸው የሚመጣው ከኤርትራ ጋር ነው። ለዚህ ነው ያ ሁሉ መሳሪያም ገዝቶ ከነንትኑ እዛ ያስቀመጡ። ይሄ መስት ቢ ቨሪ ክሊር ለኢትዮጵያ ነው። ሌላው ኢትዮጵያዊ ግን በትራንዚት የሚገዛ የእሱ ሀብትና የእሱ ሂውመን ሪሶርስስ የሚዘረፍበትና ትግራይን የሚገነባ የእነሱን ፕሮጀክት የሚገነባ ክፍል እንጂ አባል አይደለም። ስለዚህ ያን ሁሉ ጊዜ 27 ዓመት ሲቀመጡና ሲያስተዳድሩ ቁንጮ ላይ ሲሆኑ አዲስ አገር በአዲስ መሰረት አዲስ ኢትዮጵያ የህዝቦች እኩልነት ያለበት ምን ያለበት ዲሞክራቲክ ሆነ ኢትዮጵያ የመገንባት ፍላጎት አልነበራቸው። የመበዝበዝ ግን አላቸው። በኋላ የተበላሸባቸው ስለመጣ ነው። በዚህ ኢሉዥን ደብል ትራክ ኢሉዥን ኢትዮጵያ ውስጥ ዶሚኔሽን ወደፊት ደግሞ ግሬተር ትግራይ እንገነባለን የእብዶች አመለካከት ብለው ይሄንን ይዘው ነው የመጡት። ክሊር የሆነ አጀንዳ አልነበራቸው። ስለዚህ ኢህአዴግ የሚባለው ፎርሙላ ኢት ኢዝ ኮሎኒያሊስት ፎርሙላ ብለው ወይንም የዶሚኔሽን ፎርሙላ ብለው ከሱ ጋር የተያያዙ ምሰሶዎቹም ሁሉ ለከዛ ጋር የተያያዘ የዶሚኔሽን ነው። ቱ ዶሚኔት ደግሞ አናሳ ስለሆን ቁንጮ ላይ ስለተቀመጥ ያለውን ልዩነት ያስፋፋህ ያጋጨህ ምን ይያልክ እንትን ማለት አለ። ለምሳሌ አንድ ኤግዛምፕል 97 በአማርኛ ነው ወይንም ደግሞ 2005 ምርጫ ከቅንጅት ጋር ሲያደርጉ ኢሚዲየትሊ ራሳቸው ገፍቶት የኦሮሚያ ዋና ከተማ አዳማ ነው ብሎ ያሉትን እንደገና ከአዳማ ጠርቶ ወደ አዲስ አበባ መጣቸው። እና አዳማና አዲስ አበባ ማስፈራሪያ አርጩሜ ነች። ሲፈለግ የኦሮሞ ካርድ ወደ ላይ ይነሳል፣ ሲፈለግ ደግሞ ኦሮሞ ወደ ታች ወረድና ሌላ ካርድ ከፍ ይደረጋል። እንደዚህ ዲቫይድ ኤንድ ሩል አዳክመህ አጣልተህ ግዛ የሚል የኮሎኒያሊስት ታይፕ ስርዓት ነው ኢትዮጵያ ውስጥ የገነቡት። ለዚህ ነው ህብረ ብሔራዊ የሆነ አዲስ አጀንዳ ያለው አገር ወደ አዲስ እንትን እንዲራመድ ያላደረጉት። ያስቀመጡት ምሰሶዎቹም ሁሉም ደግሞ በራሳቸው ሰዎች ዶሚኔትድ ሆኖ እንዲቀጥል አደረጉ እና አዲስ የሆነ የፖለቲካል ስልጣን የፖለቲካል ባህርም አላስፋፉ። ከድንቁርነታቸው የተነሳና ማንበብ ባለመቻላቸው ከጥገባቸውም ትላለህ እንደ ድርጅት መጨረሻ ላይ የአዲስ አበባን ማስፋፋት ሲጀምሩ የኦሮሞ መጨረሻ ህልውናው ስለሆነ የኦሮሞ ፕሬዝዳንትና ሞላው የኦሮሞ ውስጥ ሪቮልት አረገ። ያም ተያይዞ ወደ ኦሮ አማራ ተሸጋገረ። በሶማሌው ክልል ጦርነት እየተካሄደ ነው። ሲዳማው ሪቮልት አርጎ ነበር። ብዙ ሰው ተገሏል። በየቦታው በነሽንጉል ጆነሳይድ ጋምቤላ ምናምን እና እያጋጨ እየተጣላ ምናምን፣ ግን የውጭ ሰፖርተራቸው ግን ወደደዋቸው። ምክንያቱም ያለውን እዛ ያለውን የሀገሪቷን ሀብት ለመዝረፍ አብሯቸው ከነሱ ጋር የተስማማው ክፍል ደስተኛ ነበር። እንደዚህ አይነት አሽከር አይገኝም። አሁን የምንመጣው ምንድነው? እነዚህ ሰዎች ሳይገምቱ እንደ አይስክሪም ሲቀልጡ በ2018 እና ጠቅላይ ሚኒስትር አብይ ሲመጣ ጥቂት እንደቆየ እሱንም ለመግደል ሞክረው እንደቆዩ እርምጃውን ሂደቱን የእሱን አረማመድ መረዳት አልቻሉም። ሰውየውም ማንበብ አልቻሉም። በራሳቸው ኢሉዥን ነው። እኛ ጠንካራ ነን፣ ማንም አይደፍረንም፣ ጦርም አዘጋጅተናል፣ ሀብቱ በእጃችን ላይ ነው ያለው፣ በክራይሲስ እንደገና እንፈጥርበትና እንጥለዋለን የሚል ድሮ የሰሩትን ወጥ ተመልሶ መብላት ጀመሩ። ስትራቴጂ ኦፍ ክራይሲስ ዲቨሎፕ አደረጉ። በመጀመሪያ እሱም መግደል ሞከሩ፣ አልተሳካም። ከዛ ወዲህ ወደ ቀያቸው ሸሹ። ቀያቸው ከሸሹ በኋላ ቴሌቪዥን ደንበኛ የፕሮፓጋንዳ ስርዓት ትግራይ ዲጂታል ወያኔ ያስቀምጠው ፌዴራሊስት አሶሲሽን በሚል እዛ ፈጥሮ ዲቤቶች እዛ እየፈጠሩ እያሉ ታክቲኩ ምንድን ነው? በአንድ በኩል ፌዴራሊስት፣ በሌላ በኩል መሳሪያና ጠመንጃ በየክፍሉ በየቦታ እየራቅ
ኢንተርኤትኒክ ኮንፍሊክት መፍጠር አገሪቷ ውስጥ ያለው የህዝቡ ስሜትና ምናምን እየቀዘቀዘ ወደ ፍሪዝ ይገባና መጨረሻ ላይ ዶክተር አብይም አይዞሌት ይሆናል። አይዞሌት በሆነ ቁጥር እንጥለዋለን። እነሱ አንድ ያልገመቱት ምንድነው ዶክተር አብይ በመጀመሪያ ደረጃ እንደመጣ ታቡ የነበረው እነሱ ሲደብቁት የነበረውን የመጀመሪያውን እርምጃ ያደረገው ሰላም ከኤርትራ ጋር አለ ተነጋግሮ ይሄ ኢት ብሬክ ዘ ባክ ኦፍ ዘ ካሜል። ይሄን በማድረጉ ኖቤልን ፕራይስ ያገኘበት ጉዳይ አንዱ ነው። ሌላ አትሞስፌር ፈጠረባቸው፣ ፍራቻና ቅዠት ውስጥ ገቡ። ከዛ ወዲህ የግድ እሱን መጣል አለብን ወደሚለው ውሳኔ ገቡ። እሱ ኢህአዴግን ሲያባርር ወይንም ደግሞ ይሄ የውሸት ድርጅት ነው ይሄ ኢህአዴግ የሚባል ድርጅት አልነበረም የዶሚኔሽን ድርጅት ነው ብሎ ሪሙቭ ሲያደርገው ከሱ ጋር የተያዙ ከዛ ምሰሶ ጋር የተያዙ የተለያዩ ምሰሶቹም አንድ በአንድ መፈራረስ ጀመሩ። መጨረሻ ላይ የሚገርመህ ነገር እየፈረሰ ሲመጣ እየተጨነቁ ሲመጡ በደንብ ማንበብም ስላልቻሉ የራሳቸውን ምርጫ ያዘጋጁና 45ኛ ልደታቸውን ያከብሩና እንደውም ጠቅላይ ሚኒስትሩ ኢሊጋል ነው መንግስትም ኢሊጋል ነው ከሰኔ 30 በኋላ በምንም በኩል ከሱም ትዕዛዝ አንቀበልም በሚል አወጁ። ከፓርላማም የነበራቸውን ሰዎች ውዝድሮ አደረጉ። የራሳቸውን መንግስት ትግራይ ላይ አቋቋሙ። አሁን እዚህ ላይ ነው ጫወታው። ኮርነር በሄዱ ቁጥር ደሞር ወደ ጥፋት እየገቡ የራሳቸውን ጉድጓድ እየቀፈሩ መራመድ ጀመሩ። ከምርጫ በኋላ ምርጫቸውን አዘጋጁ። የራሳቸው መንግስት እንትን አሉ አንቀበልም አሉ። አሁን ዶክተር አብይ አንድ ሌላ ኢምፖርታንት ፒላር የመጨረሻውን ፒላር የሰበረባቸው የሞኔታሪ ፖሊሲ የሚጠቀሙ የሞኔታሪ ፖሊሲ ገንዘቡን ሲቀይር ሴንትራል ባንክ ያውቃል ስንት ኖት እንዳተመ ገንዘቡን ቀይሮ ከዛ ደግሞ ያንን ገንዘብ ወደ ስራ ለመመለስ ኮንዲሽንስ ሲያስቀምጥ በእጃቸው ላይ የነበረው ብዙ hundreds of billions ብር እጃቸው ላይ ይቀልጣል። ካመጡ ደግሞ ከካመጣችሁ ብሎ ሊጠየቁ ነው። This have triggered the war። ይሄንን ካደረጉ በኋላ በጣም ከርፉሊ ነው ጠቅላይ ሚኒስትር አብይ የተራመደው። In fact, a clever move ነው ያደረገው። እያንዳንዱን ፒላራቸውን ዶክተር ምንሳል አንድ በአንድ ከስራቸው አወጣባቸው። ገንዘቡን ሲቀይር ተደናበሩ። አሁን እዚህ ላይ ነው በመደናበር ያለውን የመጨረሻ እንትን ጦሩን መውጋት ተገደዱ። መሳሪያውን ከሱ መውሰድ ፈለጉ። አሁን ይሄ የሱሳይድ እርምጃ ነው፣ ሌላ ምንም ነገር አይደለም። ቲፒኤልኤፍ ብዙም ጊዜ እንደዛ አይነት የእብደት እርምጃዎችን ታደርግ ነበር። አሁን ግን ያደረገችው የእብደት እርምጃ ሽምጥ ሆና የምታደርገው አይነት ጉዳት የሚያመጣ ሳይሆን ኤክስትሪምሊ የነሱን ኤግዚስተንስን በጠቅላላ የሚያጠፋ ሆኖ ቁጭ አለ። ያንን ሲመቱ ጦሩንም መሳሪያውን ለመቀዋቀል እንትን ያሉበት ምክንያት ቀድም እንደነገርኩህ ግሬተር ትግራይ የሚባለውን አምቢሽናቸው አደጋ ላይ መግባቱን ተገነዘቡ። ኢትዮጵያ ውስጥ ያላቸው ዶሚኔሽን ኢዝ ኢምፖሲብል፣ ግሬተር ትግራይ ደግሞ ኢዝ ኢምፖሲብል። ኮርነር ውስጥ እንዳይጥ ገቡ። በዛ ምክንያት ጦሩን መቱ። ጦርነቱን በራሳቸው ላይ አስጀመሩ። አሁን ንባባቸው በጣም ዲፕ ያልሆነ ከራሳቸው ፍላጎት እንጂ ከሳይንቲፊክ አናሊሲስ አንድ የፖለቲካል ፓርቲ ህዝቤ ስሜቱ ምንድን ነው? ተርሞሜትሩ ምንድን ነው? ከኔው ጋር እስከ መጨረሻ ድረስ ቆሞ ይታገላል ወይ? ግዛችን ነው ወይ? አብዛኞቹም ራሳቸው አብድተዋል። ከፋርማሲ ይዞ አይሸፉም፣ ጫካ አይገቡም። ይሄን ሁሉ እና ማኖቨር የማድረግ ችሎታቸውም ጠባብ መሆኑን መታየው አብሶሉት ፓወር ኮረፕት ስለሚያደርግ እዛ ሀገር ውስጥ አብሶሉት ፓወር ሲያስተዳድሩት በነበረበት ጊዜ በቲንኪንግ ሳይሆን በመረጃ፣ በዱላ፣ በመግደል፣ በማባረር፣ በማሰር ላይ ተመሰረተ ነበር። ያቱን ሳይሆን እጃቸው ላይ የለም። ዶል የለመዱት ጦሩ ላይ ነው። እንግዲህ ጦሩን ሰብስቦ
በማከሉ ኢንፊልትሬት አርገው ግማሹን ገስተው ግማሹን ለመግደል ምናምን የድሮ ባህሪያቸው 27 ዓመት መሩት ባህሪያቸው ቀጠሉበት መጨረሻ ላይ ጦርነቱን አወጁ አሁን እንደ አይስክሪም ቀልጦ እንግዲህ ጫካ መንገባለን ይላሉ እና ያለን ጫካ እንዴት እንደሚገቡ እንደዚያ ከተማ አሁን እኛ ዘመገንዘብ ያለብን ቲፒኤልኤፍ ራሽናል ኦርጋናይዜሽን አይደለም ቅድም እንዳልኩ መሰረቱ ራሱ አክሱምን ሂስትሪ ናሽናላይዘር ፋክት የሌለው ነገር ላይ የተመሰረተ ነው እንዳልኩ እንደ ኮማር ሩዝ እንዳደረጉ ካምቦዲያ ላይ ስለዚህ ኢሉዥነር የሆነ እብደት ላይ የተመሰረተ ፋክት አሁን ያለው ኑሮ ላይ ያልተመሰረተ ፋር ፒቸት የሆነ ሩቅ ሆዶ እብደት ነው ሳይኮሎጂካሊ አንስቴብል የሆኑ ኤሌመንቶች ናቸው ቴራፒ የሚያስፈልጋቸው ኤሌመንቶች ናቸው ፖለቲካል ድርጅት እንዳትለው ኢሚዲየትሊ ስልጣንን ቢይዙ ለዛ ለሚፈልጉት ዛሬ 5000 ዓመት ነው 7000 ዓመት ምናምን ታሪክ የሚያወሩት ወይንም ደግሞ 2000 ዓመት የሚያወሩት ታሪክ ያንን ወደ ሪያሊቲ አሁን ለመመለስ ኢትስ ቬሪ ኢምፖሲብል ምንም ሊመለሱ አይችሉም ከኢትዮጵያ መዛመድ አልቻሉ አዲስ ኢትዮጵያ ፈጥሮ ከሌላ ህዝቦች ጋር በመራመድ ወደ ኋላም መመለስ አልቻሉ ተንጠልጥለው እንደ እድ እያጋጩ መኖር ብቻ ዶሊ ሶሉሽናቸው ነው እዚህ ላይ ነው ምዕራቡ እነሱ የደገፈው በደንብ አናሊሲስ ካደረገ በኋላ አይቶ ማይረቡ ናቸው ግን ይጠቅሙናል ለራሳቸው ማይጠቅሙም ፒሮማን ማለት ምንድን ነው እዚ ፈረንሳይ ቃል ነው እሳት የሚፈልግ ሰው ነው እና እሳት ሳይ ነው የሚደሰተው የሳይኮሎጂካል በሽታ ነው እሳት ያቃጥልና እሳቱ በደንብ ቡግ ሲል ቴሌፎን ደውሎ ለእሳት አደጋ እዚህ ቦታ እሳት መጥቷል ይላል ወያነ ከዛ ውጪ አይደለም ሳይኮሎጂካል ፕሮብለም ያላቸው ሰዎች ናቸው ቪዥናቸው በጣም ሰፊ አይደለም ስለዚህ በመሐከላቸው ኦነስት የሆነ ዲስከሽን ማካሄድ አልቻሉም